ኮንስትራክሽን ሲነሳ ወይንም ስለ ቤት አሰራር ሲነሳ ቤት በብሎኬ ሊሰራ ይችላል፣ በእንጨት ሊሰራ ይችላል። የተለያየ አካባቢ ያፈራቸውን ማቴሪያሎች ወይንም ቃዎች ተጠቅመን ነው ቤቶችን የምንገነባው። ዓለም አቀፍ አሁን ቤቶች የሚገነቡበት ታሪክ እንደሚያስረዳን በቀድሞ የግብፃውያን የእጅ ጥበብ ያረፈበት ለምሳሌ ፒራሚዶችን ብናይ በ4000 እና በ2000 ቢሲ ላይ የቤት አሰራሮች ጥበብ ወይንም ትልልቅ የሆኑ ህንፃዎች እንደተጀመሩ ታሪክ ይነግረናል። ይህም ማለት ግብፃውያን ኤንሸንት ኢጂፕሽያንስ የምንላቸው ፒራሚድን ሲሰሩ ትልቁን አሻራ ያዋሉበት የግብፃውያን የፈራዖኖቹ ፒራሚድ በትልቅ ደረጃ የሚጠቀሱ ነው ሳለ ያም የተሰራ በ2007 እና በ2005 ቢሲ ለክርስቶስ ልደት በፊት እንደተሰሩ ታሪክ ያስረዳል። ለምሳሌ የቻይናውያን ትልቁን ግንብ ዘ ግሬት ዎል ኦፍ ቻይናን ብናይ በ4ኛው ክፍለ ዘመን እንደተሰራ ታሪክ ይነግራል። ወደ ሀላባ ስንመጣ የሀላባ ዞን አሁን ያለንበት በሀላባ ዞን ወይም በሴንትራል ኢትዮጵያ በማዕከላዊ ኢትዮጵያ ክልል በሀላባ ዞን በአቶቶሎ ወረዳ በየየ ቀበሌ በናጆ መንደር ነው የምንገኘው። ይህ የናጆ መንደር ደግሞ በጣም በኢትዮጵያ ደረጃ በዓለም የሚታወቅበት ትልቁ የሀላባን ብሔረሰብ ታሪክ፣ ወግ፣ ባህል የያዙትን እነዚህን የሚያማምሩ ቀለማት ያረፉበትን የሀላባ የቤት አሰራርን ይዘው ብቅ ብለዋል። ይህም የሀላባ ቤት አሰራር ታሪክ እንደሚነግረን የተጀመረው በ16ኛው ክፍለ ዘመን እንደሆነ ታሪክ ያስረዳል። እዚህ አካባቢ በጣም የበለጸገና በጣም ግሪን የሆነ አካባቢ ከመሆኑ የተነሳ ሁሉንም እቃዎች እዚህ አካባቢ በአቅራቢያ ስለሚያገኙ እነዚህም ቤቶች የተለያዩ ናቹራል ቀለማትን በመጠቀም ወይንም ከተፈጥሮ ተቀምሞ የሚሰሩ ቀለማትን በመጠቀም ቤቶቻቸውን እንዲህ ያጌጣሉ። አሁን ለምሳሌ ከላይ ሲጀምር ቅድም እንደተገለጸው የባህልና ቱሪዝም ኃላፊ አቶ ሴ እንደገለጹት የቤት አሰራሩ የራሱ የሳር ክዳን ያለው ሲሆን ግድግዳውና ምሰሶ የሚቆመው እንጨቶችን ተጠቅሞ ነው። እዚሁ አካባቢ የሚበቅሉ ባህር ዛፍ፣ የተለያዩ ሀገር በቀል ዛፎች ስላሉ ለማግኘትና ይህንን አይነት ቤት ለመስራት ያን ያህል ብዙም ራቅ ያለ ቦታ መሄድ አያስፈልግም። እንደምናየው እዚህ አካባቢ የተለያየ የግመል አይነት ግመል ያው እንደሚታወቀው በኢትዮጵያ ትልቁ የእንስሳት ወይንም የቤት እንስሳት ሀብት ነው። ያንን ሀብት ለመግለጽ ነው ለወደፊቱ ይሄ ቤት ግመል ቢኖረኝ ብሎ እዚህ ቤት አባወራ ግድግዳው ላይ ዲዛይሩ ወይ ፊውቸር ዲዛይሩ እዚህ ላይ ያሰፍራል። ሌላው የኢትዮጵያ ትልቁ ማይለየን የቡና አጠጣጥ ወይም የቡና ሴሬሞኒ የምንለው ነው። እዚህ ጋር እንደምታየው ጀበናና ሲኒ ተደርድሮ ያለ አበባ ኮመን ነው። በኢትዮጵያ በሁሉም ቦታ የሚታይ ነው። ይህ አበባ ምንን ይገልጻል? ምስሉ ፈርቲሊቲን ይገልጻል፣ ወይንም እዚህ አካባቢ ያለውን ለምነትን የሚገልጽ ከብቶች ስላለ እዚህ ጋር የአሳሳል ዘዬ ትንሽ ወደ ሲምፎኒክ አይነት ይሄዳል። ሲምፎኒክ የአሳሳል ዘዬ ትንሽ ወጣ ያሉ የአሳሳል ዘዬዎችን ይዞ ሰዓሊው የራሱን ጥበብ ተጠቅሞ የሚገልጽባቸው የተለያዩ እይታዎችን አሳርፎ ነው ማለት ነው። ወደ በሩ ስናይ እዚህ ጋር የራሱ የሆነ መግቢያ አለው። ግን ከበሩ በስተ ቀኝ በኩል ያለው የአንበሳ ስዕል አለ። የአንበሳን እንደምናየው ወይም ላይን ኦፍ ጁዳ የምንለው ከጥንት ጀምሮ የመጣ ጀግንነትን የሚገልጽና የኢትዮጵያውያን ነገስታት እንደ ሲምቦል ሆኖ ያገለገለና እያገለገለ ያለ ነው። እዚህ ጋር አበባ አለ። ቅድም እንደጠቀስኩት መሳሪያ አለ። ለምሳሌ እዚህ አካባቢ ህዝብን ሊያጠቁ ወይም አካባቢን ሊያጠቁ የሚነሱ የተለያዩ እንስሳቶች ወይም የዱር አራዊቶች ይኖራሉ። እነዛን ለመከላከል የራሱን ቤተሰብ ከነዛ ጥቃት ለመከላከል ብሎ እዚህ ግድግዳ ለሚያሰፍርበት አንድ አለ። መኪና አለ። መኪና ቢኖረኝ ለወደፊቱ እዚህ አካባቢ የታመመን ሰው ሆስፒታል ወስጄ እረዳለሁ ከሚል አንጻር ነው የቤቱ አባወራ እዚህ ጋር ያሳለው እና የተለያዩ የእንስሳት ስዕልን በዛ በኩል እናያለን። ግድግዳ የሚሰራው እንደምናውቀው ጭቃ አለው። ከጭቃው ጋር የከብትበትን አንዳንዴ ቀላቅለው ጠንካራ ስለሚሆን እዚህ ላይ በደንብ ይቀቡትና ሊሹ አድርገው ነው የሚጠቀሙት። መግቢያው በር ቅድም እንዳልኩኝ እዚህ ጋር ትልቁ መግቢያ በር አለ። ከጓሮ ደግሞ ሌላ መውጫ አለ። በጓሮ በኩል ልክ እንደዚህ አይነት ስዕላት ያህል ውስጥም ኢንቴሪየር ዲዛይን አሉ የራሱ ውስጥም ስዕሎች አሉ። እንግባ